ወራህመቱላሂ ወበረካቱ ወድና የተከበራችሁ የሃያት ዩቲዩብ እንደም የቻናሌ ተከታታዮች እንደምን አላችሁልኝ? አኔ ጋር አልሐምዱሊላህ ይላችሁ በተማሰላም ሰንታ ይላችሁ ኢንሻአላ ዛሬ አጠረባለች እንትመጥቻለሁ ቪዲዮ እግዚአብሔር ያመጣሁበት የፍራጾን በተመለከተ ነው። የፍራጾን በተመለከተ አስተውስ ማስተውስ ለሞእሚን ይጠቅማልና እንደሚታወቀው ይህ ወር ከተከበሩ ወራቶች አንዱ የሙሐረም ወር ሲሆን በዚህ ወር ጾምና በዛበት የአሽራ 9ኛና 10ኛው ወይም 11ኛው ቀን የጾመ የአንድ አመት ወንጀል ይማርለታል ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። ቡሃሪ ሙስሊም በዘገበው ሐዲስ አብዱላህ ኢብኑ አባስ ስለ አሽራ ጾም ሲጠየቅ ረሱል ሰለላሁ ዐለይሂ ወሰለም ከረመዳን ቀጥሎ እንደ አሽራ ጾም አብዝተው ሲጾሙ አላየሁም ብለዋል። ይህን የአሽራ ጾም ሁለት ቀን እንጂ አንድ ቀን ብቻ መጾም አይፈቅድም። 9ኛውና 10ኛው ወይም 11ኛው ነው መጾም የሚገባው። ዘንድሮ ጾም የሚሆነው ሙሐረም በ9ኛውና በ10ኛው እንዲሁም በ11ኛው በፈረንጆች ኦክቶበር 10 መንዴይ 11 ወይስ 12 ይሆናል ማለት ነው። አስተውሶ ሶስቱም ቀን ይጾማል ማለት አይደለም። ከሶስቱ ሁለቱም ቀን መርጦ ነው የሚጾመው። ለመጾም የማስቀደም ወይም 11ኛው ቀን ማስተካከል ነው። አላህ ይወፍቀን። ጾሞ ሲያፈጥሩ የሚደረግ ዱዓ ذهب الزمن وابتلت الأروق وسبت الأجر إن شاء الله تماتشين تقربان يدم سروتشاتشين ردبان يالله فكار كهنا من دو تلغار طالبنا. اللهم إن أسألك برحمتك التي وسعت كل شيء إن تكفر لني الله ومهرتهم لقس لزند روح لنمنقى ማደረሳችሁ እዝነቱ አማዝናል። አላህ ወይ ምህረት ትለግስ ዘንድ ሁሉንም ነገር ባደረሰችው እዝነት ማጽን እማጽናለሁ ይላል። አላህ ሱብሃነ ተዓላ እንግዲህ ተጠቅሞ ከጾም ከተጠቀሙት ባሪያዎች አላህ ያድርገን። እንጾም ያ ከጾም የአንድ አመት እንጅላችን ይታበስልናል ማለት ነው። አላህ ሱብሃነ ተዓላ ሀገራችንን ሰላም እንዳወርድልን ኡስታዞቻችን ግድያ ሞት በቃ ይበለንና አገራችንን ሰላም የፍቅር የሰላም ሀገር ያድርግልን። ዘረኝነት ይጥፋና አላህ የፍቅር የደስታ አገራችንን ሰላም ያድርግልን። ጾማችንን እየጾም እንደወንጀላችን ዱዓ እናድርግ ለሀገራችንም ለኛ ለራሳችንም እላለሁኝ። ውድ ጀሚያን ያው እንግዲህ ያለኝ ነገር ይሄ ነው። ኢንሻአላህ ቀጣይ ቪዲዮ እስከምንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላማችሁ ብዝት ይበልልኝ። ወደ ሀገሬ ልጆች በዚሁ ጨረስኩኝ። ሰላማችሁ